ተመረሽ ነው? ምን ተማርሽ? አይቲ አይቲ information technology. Yeah. ጎበዝ ነኛ? Yeah. የት ነው ተማርሽው? ያን ማን ነው? አይቲው ነው። የት ነው የምትኖሩት ሰፈራችሁ? ጉለሌ ሰሜን ማዘጋጃ። ሰሜን ማዘጋጃ ወደ ላይ ወደኛ ሰፈር የነበረው? አዎ። አልፈረሰም ከየት ይድክ? እኔ ወደ ሌላ እኔ ተከራይ ነኝ እኮ። ወደ ቀነሰበት እኮ ነው። ባይሱዙ ስትሪፕሽን አጭ ነው። አዲስ አበባ ውስጥ ምን በብዛት ታያለሽ? ሰው አዲስ አበባ ልትሰምጥ ነው ሰው በስቶ። ፉል ውስጥ ምን አለ? ሽንኩርት። ሽንኩርት እዚህ ሾው ላይ ከመጣሽ 3 ጊዜ ሽንኩርት ብለሻል። ራስን ዘና ለማድረግ የማይነበብ የጽሑፍ አይነት ጥቀስ። ሁለተኛው ታሪክ። አዎ፣ የኢትዮጵያ ታሪክ አብዛኛው ጦርነት ነው። ታሪክ ገደለው እንትና ሲገለው በእግሩ እንትና ተተክቶ እንትናን ገሎ ጣሊያን በዛ በኩል መጥቶ። ራስን ዘና ለማድረግ የማይነበብ ጽሑፍ ጥቀስ። ሶስተኛው ፖለቲካ ነው። አራተኛው ሜኑ ነው። ሜኑ ሰው ሜኑ አንቦ በየቀኑ ነው የሚጨምሩት። እሱ እኮ የሙሰ ነው። ጓደኛ አለሽ? አለኝ አለኝ። ምን አይነት ጓደኛ? አስረኛ ክፍል ነሽ ለነገሩ። ውጤትሽን ጠብቂ። ወንድ ለመንጠልጠል ምንድን ነው? ታሪክ አሁን ጥረቶታል። አረ ልጅ ነኝ። ለቅሶ ቤት ለእዝን ምን ተይዞ ይኬዳል? ለስላሳ መጠጥ። ለስላሳ መጠጥ። ለስላሳ መጠጥ። ያብታም ለቅሶ ነው። አንድ ሳጥን ለስላሳ ይዞ መጣ። አቤት አቤት! እንደው የሱ ውለታ ሲያረገ እየዞረ ራሱ ነው የሚከፍት። ሰው ማልቀስ ስቶ አባያ በረደ ኑሮ ይኑረው። የት ነው መጫወት የምትፈልገው አንተ? ጊዮርጊስ ማሊያ ለብሼ ብጮህ ደስ ይለኛል። ጊዮርጊስ ደጋፊ ጊዮርጊስ ደጋፊ። የጊዮርጊስ ማሊያ ብትጫወት ለብሰ ብትጫወት ደስ ይላል። እሺ፣ ራቁት ልስ ሌሎቹ ራቁታቸው የሚጫወት አስመሰልከው ይሁን መቼም። እሺ። አዎ፣ ትምህርትንም የገፋ ከዛ በኋላ ኳሱንም የምትቀጥልበት ማለት ነው። ከውጭ ስለማበት ትጫወት ደስ ይላል? አርሰናል። አርሰናል። እስቲ ቆይ አናግርልህና ሁነኛ ሰው አለኝ እዛ። ስልኩ ቆይ እዛኛው ስልኬ ላይ ነው። እሺ። አይ በርታ። አጥቂ 11 ቁጥር ከሚለብስ ተጫዋች ከምታደንቀው ማን ነው? 11 ቤል። ቤል ቤል ጋሪስ ቤል። ጋሪስ ቤል ምን የምን ተጫዋች ነው ጋሪስ ቤል? ሪያል ማድሪድ። ሪያል ማድሪድ እንዴ አትለኝም? እኔ ጋሪስ ቤል ጋር ነው ለምትለኝ እኔ ቤል ስትለኝ እኮ እንዴ ጋሪስ ቤልማ። አይ ጥሩ ነው ቆበስ። ስቴዲየም ገብተህ ታውቃለህ? አዎ ሁሌ እገባለሁ። ሁሌ ትገባለህ? አዎ። አንደኛው በጥባጫ ለምንድን ነው ጸብ የሚነሳው? አለመስማማት ይመስለኛል። አለመስማማት? አዎ። ኦኬ። እና በድንጋይ ነው ፍርድ የሚሰጠው? ብዙ ሰዎች ይጎዳሉ አይደለ? አዎ ይጎዳሉ። እኮ ስፖርት ብዙ ጊዜም ለማዝናናት ነው አይደል? ስፖርት ማንኛውም እንቅስቃሴ ነገሮች የሚያዝናኑ ነገሮች ናቸው። እኛ ብቻ ለመሳቀቅ የተፈጠረን ሰዎች ነው። ምን ይሁን በርታ ማርቆስ። 25 ሰከንድ አለ። ድምፅን ከፍ አድርግ። እንዴት ነው ኳስ አቀብሉኝ የምትለው ታዲያ? ስትሄዱ ማንም አይሰጠም እኮ ያለም አይመስልም እኮ። አይ በርቺ፣ እሺ ሜላት። 25 ሰከንድ አለሽ። አግብተሻል አንቺ? ምን ባል ጎል ምናምን ነው እንደሚታያጅ? እሺ ኦኬ። አሁን ያንተ ስራ ሲጠቀስ ምንድን ነው ይባላል? አሰሰ አሰ ሰር አሰሰ ኢስ ጋር አሰሰ
ስደተኛ የኔ ስደተኛ። እሺ እንዴ ነልኝ? እግዚአብሔር ይመስገን። ሳምሶን የልብ ጓደኛው ነህ? አዎ። ምን ነው የምትሰራው አንተ? የመንግስት ስራ። የመንግስት ስራ ምን? ፖሊስ። ፖሊስ የት አካባቢ? የት? አዲስ ከተማ። አዲስ ከተማ ክፍለ ከተማ ፖሊስ መምሪያ። ፖሊስ መምሪያ ውስጥ ማረግ አለ? ምክትል ሳጅን። ምክትል ሳጅን። እሺ ቀጥታ ወደ ጥያቄ። እኔ ሌባ ነኝ አይገርምም? እኔ ምን እንደሆነ ሰው አይመስለኝም። ለምን እንደሆነ አላውቅም። እኔ ምን እንደሆነ። እሺ በርታ በእናት። እሺ የማይሰራ ሰው ያናደደ? በጣም የማይሰራ ሰው በጣም ነው የሚያናደደ። በጣም ይሄ ያለ ቆርኪ ቆርኪ ቦምብ መፈንዳት ፈንጅ ጥይት አንዱ በደማ ነው። አዎ ዳሌ ቅጣት ቅጣት ዳሌ ወስ ማፈነ ፈስ ፈስ አጥር በምን ይፈጠራል? በሽቦ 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 ከውጭ ሀገር መጥቶ ብለ ማስተሰት ብለ ሽሽ ቴሌፎን እንዴንስ አለ ሁሉ ሰላም? ስራ አገኘሽ ጀመርሽ? ነው እየፈለክሽ ነው? አይ በራሴ ነው መንቀሳቀስ። እኮ በራስሽ ነው የምትንቀሳቀሽ? እኮ ታዲያ ማን ያንቀሳቀስሽ? ማን ታዘው ሲንቀሳቀስ? እሺ አይ ኢትዮጵያ እንዴንች ደርሴ ስትመጪ ያው ነች። እሺ አለሽማ ምክትል ሳጅን። ምክትል ሳጅን በእንግሊዘኛ እንዴት ነው ታዲያ? ይሄው ምክትል ሳጅን። ምክትል ሳጅን ፈታ ለቻለች። ምክትል ሳጅን ምክትል ሳጅን አማን ነው እንዳል ያለው ኢትዮጵያ ልጅ ፈገግ ዳልቻለች። በተተኪው የማይበቅል ነገር ትከሽ ሰው ሰው አምሳ ሰዎች መንገለ ስትጓዝ ምን ዞረ ልታይ ትችላለህ? አንደኛው መኪና ነው፣ ሁለተኛው ቆንጆ ሴት ነው፣ ሶስተኛው የሚሸና ሰው ነው፣ አራተኛው ቂ የሚጮህ ነገር ነው። የሚጮህ ነገር ነው። ምን ገብቷችሁ ነው? እኔ የእንት መስላይ ነው። እኔ እንጂ ቂጥ ሰው ሁለት ፊደል እንደሆነ አላውቅም። ምን ፊደል ቂጥ ነው? ወይ ካሰባችሁ ቂጥ ማለት አንድ ነው። ምን እኔ እንት ከሱ መማራለሁ ብዬ ነው። ከሱ መማር ጥሩ ነገር ነው፣ ግን ደግሞ በትምህርትም ደግሞ መደገፍ ጥሩ ነው። ምክንያቱም እሱ እንደነገረኝ ከሆነ ኬሚካሉ በጣም ጥንቃቄ ያስፈልጋል፣ አፍ መሸፈን አለበት ምናምን ብሎኛል። ስለዚህ አንዳንዴ ልትረሺው ትችያለሽ። አንድ ነገር ተምረን ስናደርገው ግን ሁል ጊዜ በእንትኑ ስለሚመጣ ነው፣ በልምድ የሚደረግ ነገር ያስቸግራል አደለ? ወደፊት እንግዲህ አዎ፣ በልምድ አሁን ብዙ ሰው እሳት ሲወርቅ ልምድ አለኝ ብሎ እሳት ያነሳል። እንደዚህ እያደረገ ሸከንቱ ላይ የሚመልስ ሰው ይቻሉ። ያ ትክክል አለ ማለት አዎ፣ እንደዛ ነው። ልምድ ትንሽ ያስቸግራል። ትንሽ በትምህርት እንትን ማለት አለበት። እንኳን እስከ ፒኤችዲ የተማሩ ሰዎች እናውቃለን። ፋዘር ዩኒቨርሲቲ ሰራ ነበር ታውቃለህ። እሺ ሳምሪ 25 ሰከንድ አለሽ። ለምንድን ነው እስካሁን ያልወለዳችሁት ሳምሪ? አሁን እያሰብ ነው። እያሰባችሁ ነው ለመተኛት? ማን ነው ለመውለድ? ለመውለድ ካልተተኛ ይወለዳል። አንቺ እስቲ እንዴ ነው የምታስቢ? አንቺ የራስሽ ልጅ ይዘሽ እሷን እንትን ትታደ እሺ። ፈርናችሁ ማለት
እኔ ቤላ ነኝ። እሺ። መስቲ ቀበናናት። እሺ። መቅደስ ወደ 20 ታውን ድርሳቸው ሄዷል። ኮንዶሚኒየም ኮንዶሚኒየም ድርሳቸው ቤተሰቦቿ። እሺ። ይሄን ሁሉ አመት ከነሱ ጋር የምትኖሩ? አረ ልጅ ናት። ገና ስንት አመቷ ነው? ገና 22 አመቷ ነው። ከእሷ ጋር እናወራለን። ሽጉጥ ቢኖር የት ልትደብቀው ትችላለህ? መሬት ቆፍሬ ከዛ አውጥተህ እንዴት ሌባው እስኪ እንትን እስኪ መጣው ሽጉጥ ስታወጣ አትዘረፍም? የት ነበር የደበቅኩት? ደስ ይላል። አንቺ አግብተሻል? አዎ አግብቻለሁ። አንቺ አልወለድሽም? አልወለድኩ። 10 ወሬ ነው ካገባ ትንሽ አንድ አመት ይም ላይ ብዬ ነው። አረ ወይ አልጋ ይላችሁ ማን ነው? የሰው ጋምሮ ከመጣናቸው ነገሮች እቱን ታደንቃለ። ኮምፒውተር ከክረምት አለሽ እንዴ? ጥሩ ወርቅ ምነው አንቺ አገር በሆንሽ አገር ብትሆኝ አንቺ ጠቅላይ ሚኒስትር አረ ያስፈልጋት ባይሽ ወታደር ያስፈልጋት ባይሽ ሻምበል ልክ ነኝ አይደለም? ሻምበል ከቀጥሎ ምንድን ነው የሚኮነው? ሲከፍ ሲባል ሻለቃ ከዛ ሌተናል ኮሎኔል ኮሎኔል ብርጋዴር ጀነራል ሩቅ ነው ለካ ለጀነራልነት። መጣ በጣም ሩቅ። ዝም ብሎ ስም ማውጣት ይሻላል ጀነራል ብሎ ልጅ አይሻል? አንድ ሌባ ቤት ሰብሮ ከመግባቱ በፊት ምን ሊያደርግ ይችላል? ምን አሉ ጋሽ ስታይ ደውሎ መጣለው ይላል። ያስፈራራል። ደውሎ ይመጣል። ቤናችሁ እንዴ? በዚህ ጊዜ ልንዘር ፈልገን ነበረ። ቴሌቪዥኑን ውጭ አድርገን ልንሄዳ። በስራሽ ላይ ገጠመኝ ምን አለሽ እስቲ ንገሪኝ። በህክምና ላይ መጥፎም ነገር አይገጥምህም? ይህ የታመመን ሰው ድኖ ሲወጣ ደስ የሚለው ገጠመኝ ሰው ነው። ከሰው የበለጠ የለም። ድኖ መውጣቱ ገጠመኝ ነው። አይወጣም ማለት ነው። ድኖ በጣም ነው ስራ የሚጀምረው። እሺ ቤዛ ቤዛዊት ነው የሚለው ይመስለኛል። ቤዛዊት እኛ እናቆላምጦ አንቺ ቤዛዊት። እሺ ምንድን ነው የምትሰሪው? ክብረት የስነ ልቦና ባለሙያ ቤዛዊት። በሚድል ላይ መዋል ጥራት ብዬ ብሶ። አሁን እንግሊዝኛን በጣም ነው የሚፈራው። እንደ ጦር ነው የሚፈራው። ካናይ ሲል ገና ሰው ልክ ጎድን እንደሚባል ነው ጠግ የሚይዘው። ካናይ ሲል ግን እንደዚህ ላጥ ይላል። ከምንድን ነው የመጣው ይሄ ለማለት? አለመች አንድ ቋንቋ አለማወቅ ምንድን ነው ችግሩ? ስህተት ሰራለ ብሎ መፍራት፣ እሳሳታለ ብሎ መፍራት እና በራስ ቋንቋ አስቦ ተርጉሞ ለመናገር መሞከር። ቀጥታ በአማርኛ አስበ ከዛ በትግረኛ ቀይረው ከዛ ወደ እንግሊዝኛ ለመናገር ስትል አስቸጋሪ ይሆናል። ሪላክስ አድርገ ቀጥታ ካወራኸው ግን ቀላል ይሆናል። ትክክል። ስንተረጉም እንውላለን ማለት ውስጣችን። ስ ሴክስ ጾታ ነው ምንድን ነው? አንተ እንግሊዝኛ የምታስተምረው እንግሊዝኛ ቋንቋ ነው ወይስ በግሬድ ነው? በክፍል ነው እንጂ። በክፍል እኮ በተማሪዎች በእንግሊዝኛ እኮ ግሬድ እኮ ለመጠቀም ብዬ እኮ ነው። አይ ቋንቋ ብቻ አይደለም በክፍል ነው። ወይዘሪት ወይዘሮ ወይዘሪት ወይዘሪት አላገባሽም? ወይዘሪት እንፈልግ ወይስ አለ አለ ስልክ ወስደሻል? ማን ነው አሁን? አንቺ የስነ አእምሮ እንትን ነሽ? ስለ የስነ ልቦና እንትን ነሽ? ጓደኛሽ ላይ ተጽዕኖ አትፈጥሪ ብትቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ? አዎ የሚፈልገውን ታውቂያለሽ። እና ወዲያው ነው የምትሰጪው? ማን ነው እንትን? ወዲያው ትረጃዋለሽ መልስ የምትሰጪው ለማለት ፈልጌ ነው። እንዴት አሰባችሁት? እኔ መልስ ቶሎ ሰጫለሁ። ቡና ስፕሬስ ብለሽ እንደማዝ ማለት ነው። ቡና ስፕሬስ ነው የሚጠጣው እንደማለት ነው እንጂ ለማን ሀሳብ መስጠት አትፈልግም? ለሞተ ሰው ብትፈልግስ? ግራናይት የግራናይት ባለሙያ ነህ። በቡርሽ ነው የሚሰራሱ ነገር ወይስ በራሱ እንችሉ በመፋስ? ኦኬ። ይሄ የተለያየ ቅርጽ ያለው እንትን ማለት ነው። እሱ ማቴሪያሉ ይዘከዋል
ሲባጎ ገመድ ለምን ያገለግላል? ለመታነቅ። ትልቅ መኪና ስነዳ ትንሽ መኪና ስነዳ ላይ ስቶ እንደሚጨምር ነገር አለ የሆነ ሙቀት። አዎ ደግሞ እኔ የሚይዘው ያው ሲኖን ነበር። ነበረ? አዎ ይሸሹን ነበር። አረ ጥዋ ይዘው ራሱ ሰው ሲሄድ እኮ አምነው ይሄ ሲኖ የግል ምን ታውቃለህ? ቤት የግል ቤት ጠፍቶበታል ሰው አሁን የግል ብትሉ ቤት የግል የግል መንግስት የግል የግል አንድ መርከብ ምን ይኖረዋል? ሰራተኛው ሰራተኛው አብራሪው ምን ያደርጋል? አብራሪው ሰባ አብራሪው አለው እናንተ ሰፈር። እሺ መርከበኛው ልክ በቃ ነው ላሻሽለው። ዲሽ ትሰራለ? እሺ ስራ ጥሩ ነው። የገጠማችሁ ነው ኢሳትን ማን ነው? ኢቢኤስን ኢቢኤስና ያችን ነገር ይላላ ሰው ያችን ነገር እስቲ ያርጋት። እሺ ምን አልከኝ? ዝም ብለህ አርጋት ያችን ቻኒ ሁለቱንም ማር ፖርቹጋልና ጣሊያን። ፖርቹጋልና ጣሊያን ምን ያህል ጊዜ ተማርሽ? አይ ትንሽ ነው። ፖርቹጋልና ጣሊያን በፖርቹጋል አሁን የቤተሰብ ጨዋታ በስቲ በፖርቹጋል አልደረስንበት አሰብኩ። ቤተሰብ ጋር ደረሳችሁ? ቤተሰብ በሽ ፋሚሊ ፋሚሊያ አንድ ፋሚሊያ ፋሚሊያ የስ የጋ አልደረሳችሁም? ፋፋፋ ጋና ፋናችሁ። በአመት ውስጥ ካሉት ወራቶች የቱን ትወዳለህ? ግንቦት። ሰዎች ተሰብስበው ምን ያደርጋሉ? ይወያያሉ። ግንቦትን ለምን ወደድከው? ግንቦት 20 እስቲ በጣሊያንኛው የቤተሰብ ጨዋታ ላይ ላ ፋሚላ ጆካሪ ጆካር ጨዋታ ጆካሪ ነው። እሺ ላ ፋሚላ ጆካሪ አም ሲኞር ማ እኔ ሲኞር በጣም ጣለኛ ለማውራት ፍጥረት ጠይቃል እና ደሞ ጮክማ ይባላል። አዎ አይደለ? አዎ ደረኩ ማለት እስካጃ ማን ያለ ኢትዮጵያ ድረስ መጥቶ ሊለፈልፍ ሲል አያይ አባቶቻችን ተው ሲኞር። እሺ አይ ጥሩ ነው። አሁን እናንተ እንድጅ ካጠናችሁ ድጋሚ እንኳን ቢመጣ መግባባ መደራደር ይቻላል። ተው ባለፈው እንዲሁ መተን አባረርናችሁ። መጥፎ ጠረን በምን ሊወገድ ይችላል? በመታጠብ አንደኛው መልስ ነው። በመታጠብ ሽቶ የበለጠ ሊያግማማው ይችላል። ያሽ ነው አንዳንዴ ነሽ። እግዚአብሔር ይመስገን። እንደዚህ ነው ስታወራ በቤት በቃ በርጋታ ነው የምታወራው። ለሷ ማዘዝ ይባላል። አርባ ዞን ለሁድ ትባላለች።